ماشي مليون متى استمرت بس نمونا يقول تسابت لي من تدري جوتون يلون غدي ستانس جامبر ليف ذا جراوند ات ان انجل اوف 37 ديجري ابوف ذا هوريزونتال سيرفيس ات سبيد اوف ذس وان هاو فار داز هي جامب ان ذا هوريزونتال دايركشن يتبالو سلازي يهون لونج ديستانس جامبر አለን اوكي ማለት ረጅም ርቀት የሚዘለሰው እና ልክ እዚህ ተንደረደረ መጣና እዚህ ጋር ሲደርስ መሆኑ በስንት ዲግሪ መሬትን ከመሬት በ37 ዲግሪ ማለት ነው እንዲሄድና ሄዶ ይስጋ እዚህ ጋር አረፈ ኦኬ እዚህ ጋር አረፈ ስለዚህ በስንት ሜትር ፐር ሰከንድ ነበር እየሮጠ የነበረው የመጣው በ ዩ እንሰጠና 10 ሜትር በ 1 ሰከንድ ውስጥ ማለት ነው እየሮጠ ሄዶ ልክ በ37 ሜትር ዲግሪ ማለት ነው መሬትን ለቆ ይህን ያህል ሄዶ ዘለለና እዚህ ጋር አረፈ ማለት ነው። አሁን ከዚህ እስከዚህ ምን ያህል ሜትር ዘለለ ነው ምን ያህል ርቀት ሄደ ነው ስለዚህ ምን ሜትር ነው ከዚህ እስከዚህ ያህል ምንድን ነው ኦኬ ከፕሮጀክታይል ሞሽን ላይ እንደምናውቀው እዚህ እስከዚህ ያህል ምንድነው ሬንጅ ነው አይደል እንዴ ሆሪዞንታል ዲስታንስ የሚባለው ሆሪዞንታል ዲስታንስ ሬንጅ ነው ስለዚህ ሬንጅ እንዴት ነው የሚፈለገው ነው ሬንጅ ስንፈልግ ሬንጅ ማለት በሁለት አይነት መልክ ማለት በብዙ መልክ መግለጽ እንችላለን ግን እኛ በምናውቀው ማለት ነው ቱ ዩ ሳይን ቴታ ኮስ ቴታ ኦቨር ጂ ማለት እንችላለን አይደል እንዴ ኦቨር ጂ ማለት እንችላለን ስለዚህ ይሄ ማለት ምን ማለት ነው ቤላ ግለብ 2 የሚቀልልን ለሚያዝ ሬንጅ ማለት 2 ux u y over g what ux ማለት x ማለት u times cos of theta ነው u y ማለት u of sin theta ነው ስለዚህ እነዚህን እንፈልጋለን እዚህ ጋር ግራቪቲ እናቃለን ቀጥታ ተክተን ቁጭ ማድረግ ነው ስለዚህ ይህንን ስነተካ ማለት ነው ዩ ስንት ነው ዩ እዚህ ጋር ተሰጣናለች አስተራለም እንዴ ኮዝ ከእንትናችሁ ጀርባ ይሰጣችኋል ይሄ ኮዝ 37 ምናምን የሚባሉ እኔ ኳልኩሌተር ልጠቀም ጠብቁኝ ኮዝ 37 ዲግሪ ያ 0.8 ይካይ ይመጣል እንደኛው 0.6 ነው የሚሆነው 0.6 ስለዚህ እነዚህ ማባዛት ነው የመጀመሪያው ዩ ኦፍ ኤክስ ስንት መጣ ማለት ነው ዩ ኦፍ ኤክስ 10 ማነው 8 አይደል 8 ኤንድ ዩ ኦፍ ዋይ 6 ማለት ነው ስለዚህ ሁለቱ መጡልን ዘን እዚህ ጋር መተካት ነው ሬንጅ ማለት 2 ታይምስ ዩ ሳይን ወይ ደግሞ ዩ ኦፍ ኤክስ ስንት ነው 8 አይደል ዩ ኦፍ ዋይ 6 ሲካፈል ስንት ለ10 ይሆና ይሄ 16 16 ሲባዛ በ6 96 ሲካፈል ለ10 96 ምን ሜትር ማለት ነው ይሆናል ማለት ነው ስለዚህ ምን ይሆናል መልሳችን ሲ ይሆናል መልሳችን ሲ ይሆናል መልሳችን ማለት ነው እሺ ሁለተኛዋ ጥያቄያችን እቺ ነች ሚልና ኢካር ትራቭልስ ኦኬ ኢካር ትራቭልስ along a straight line at a constant speed of 20 meters per second for a distance d and another distance d in the same direction at a constant speed of ሁለት ፌዝ አለ ማለት ነው እዚህ ጋር አለ what is the average speed of the entire trip ነው የሚለው ፌዝ 1 ላይ ኦኬ ፌዝ 1 ላይ ወይም ፌዝ a ላይ ብንለው ምን ማለት ነው ፌዝ a ላይ የሰጡንን ጊቭኖቻችን እናውጣ ጊቭኖቻችን ስናውጣ ማለት ነው ስፒድ
ስትሆናል 20 ሜትር ፐር ሰከንድ ተሰጥቶናል። እዛ በተጨማሪ ደግሞ ዲስታንስ ኤስ ማለት ነው ተሰጥቶናል፣ ዲ ተሰጥቶናል። ኤንድ ዘ አናዘር ዲስታንስ ፌዝ ቱ ላይ ፌዝ ቢ ላይ ማለት ነው። ያው ዲስታንሱ ኤስ ራሱ ኤስ ነው ተብሎ አናዘር ዲስታንስ ዲ ኢን ዘ ሴም ዳይሬክሽን አት ኮንስታንት ስፒድ ኦፍ ዩ ስንት ተሰጠናል? 36 ኦኬ፣ 36 ኪሎ ሜትር ፐር አወር ተሰጠን። ዘን ዋት ኢዝ አቨሬጅ ስፒድ ኦፍ ፎር ዘ ኢንታየር ትሪፕ ነው የተባለው። ስለዚህ አቨሬጅ ስፒድ ስንፈልግ ታስታውሷል ይሆናል ቪ አቨሬጅ ማለት ኤስ ቶታል ኦቨር ቲ ቶታል ማለት ነው። ወይም ደግሞ ሁለት እንትኖች ስፒዶች ከተሰጡ ይህንኛውን ቪ አቨሬጅ ማለት ቪ ዋን ፕላስ ቪ ቱ ኦቨር ቱ አድርገንም መስራት እንችላለን። አሁን ግን ይህንኛውን ብንጠቀም ይሻልናል ለኛ። ስለዚህ እኩል ይሆናል ይህንኛው ስንት ነው? ይህንኛው ስንት ይሆናል? ኤስ ቶታል ማለት ይህንና ይህን አይደለ? ኤስ ዋን ኤስ ቱ ማለት ነው። ኤስ ዋን ፕላስ ኤስ ቱ ኦቨር ቲ ቶታል ማለት ሳ ቲ ቶታል ለዚህኛው የሚፈጀው ታይም ቲ ዋን ፕላስ ቲ ቱ ማለት ነው። ነገር ግን አሁን እዚህ ጋር ኤስ እናውቃለን፣ ቲንን ማን ነው ሁለቱን ኤሶች እናውቃለን። ቲ ዋን እና ቲ ቱን ግን አናውቅም። ቲ ዋን እና ቲ ቱን ኤስ እንፈልጋለን። እዚሁ ላይ ተመልሰን ማለት ነው ቪ ማለት ምን ማለት ነው? ኤስ ኦቨር ቲ ነው አይደለ እንዴ? ኦቨር ክሪስ ክሮስ እናደርግና ማሆኑ ቲ ማለት ቪ ኦቨር ቲ ነው። ስለዚህ ማን ነው ቪ? ውይ ኤስ ኦቨር ኤስ ኦቨር ቲ ነው። ኤስ ኦቨር ቪ ነው። ቲ ማለት ኤስ ኦቨር ቪ ነው። ስለዚህ ቲ ዋን ማለት ይሄ ማለት ነው። ቲ ቱ ምን ይሆናል? ኤስ ቱ ኦቨር ቪ ቱ ማለት ነው። ስለዚህ እነዚህን ቫሊዎች ማለት ነው እነዚህ እዚህ ጋር ያሉትን ቫሊዎች እዚህ ጋር ያሉትን ቫሊዎች ማለት ነው እዚህ ጋር አንተን እንተካቸዋለን። ያው እዚህ ጋር ለምንም ነገር አላደረኩትም፣ ክሪስ ክሮስ ነው ያደረኩትም። ስለዚህ እነዚህን ቫሊዎች ማለት አንተ ስተካቸው ማለት ነው ምን ይሆናሉ? ኤስ ዋን ፕላስ ኤስ ቱ ኦቨር ቲ ዋን ማለት ግን ኤስ ዋን ኦቨር ቪ ዋን ነው። ፕላስ ቲ ቱ ማለት ኤስ ቱ ኦቨር ቪ ቱ እኩል ይሆናል። ኤስ ዋን ፕላስ ኤስ ቱ የጋራ ለታችኛውን መውሰድ ኤስ ዋን ቪ ዋን ማን ቪ ቱ ፕላስ ኤስ ቱ ቪ ዋን ኦቨር ቪ ዋን ቪ ቱ አይደል እንዴ? ግልብጥ እናባዛው ኤስ ዋን ፕላስ ኤስ ቱ ታይምስ ቪ ዋን ቪ ቱ ኦቨር ኤስ ዋን ቪ ቱ ፕላስ ኤስ ቱ ቪ ቱ ማለት ነው። እዚህ ጋር ምን አለና የተሰጡንን ቫሊዎች መተካት እንችላለን። እዚህ ጋር ግን አንድ ነገር ማስተዋል ያለብን ሁለቱ ስጡን ይህንኛውና ይህንኛው ልዩት፣ ይህንኛው በሜትር ፐር ሰከንድ፣ ይህንኛው በኪሎ ሜትር ፐር ሰከንድ። ስለዚህ ዋን ሜትር ፐር ሰከንድ ማለት ምን ማለት ነው? 3.6 ኪሎ ሜትር ፐር ሀወር ነው። እዚህ ጋር ተነስተን ማለት ነው 20 ሜትር ፐር ሰከንድ ማለት ስንት ነው? ክሪስ ክሮስ አድርገን ስንት ይመጣልናል? 20 ሲባዛ በ3.6 72 ማለት ነው። ስለዚህ ይሄ 72 ኪሎ ሜትር ፐር ሀወር ነው ማለት ነው። እሺ የ72 ኪሎ ሜትር ፐር ሀወር ነው። እዚህ በኋላ ችግር የለብንም። ኤስ ዋን ማለት ዲ ነው ፕላስ ኤስ ቱ ማለት ዲ ነው ታይምስ ቪ ዋን ማለት ደግሞ ተሰጥቶናል። ስንት ነው ቪ ዋን ማለት እናውቃለን። 72 ኪሎ ሜትር ፐር ሀወር ሲባዛ ቪ ቱ ማለት ስንት ተሰጥቶናል? እዚህ ጋር ያለው ማለት 36 ኪሎ ሜትር ፐር ሀወር ኦኬ፣ ሲካፈል ኤስ ዋን ዲ ቪ ቱ ማለት 30 እዚህ ጋር ነው የተካሁት ያለሁት። እሺ እዚህ ውስጥ ነው የተካሁት ያለሁት 36 ኪሎ ሜትር ፐር ሀወር። እሺ ሲደመር ኤስቱ ዲ ነው። አሁንም ቪቱ ማለት ይህ ቪዋን ነው 72 ኪሎ ሜትር ፐር ሀወር የሆነ ማለት ነው። ስለዚህ እነዚህን ቫሉዎች እያቀለን ስነድ ይመጣል ቱ ዲ ታይምስ ይሄ ማለት ነው
72 ኪሎ ሜትር ፐር ሃወር ሲባዛ በ36 ኪሎ ሜትር ፐር ሃወር ኦኬ ሲካፈል እዚህ ጋር የጋራ ማን ማውጣት ይችላሉ? ዲ ማውጣት ይችላሉ። ስለዚህ ሁለቱን ደምር 36 ኪሎ ሜትር ፐር ሃወር ሲደመር እዚህ ጋር 72 ኪሎ ሜትር ፐር ሃወር እዚህ ጋር ምን ነው ቪ አቬሬጅ ሆነ። እቺ ዲ በዚች ዲ ይጠፋልና ቱ ኢንቱ 72 ኪሎ ሜትር ፐር ሃወር ሲባዛ በ36 ኪሎ ሜትር ፐር ሃወር ሲካፈል ለምን 36 ሲደመር 72 ማለት ነው። ስለዚህ ሲነኛው 108 ኪሎ ሜትር ፐር ሃወር ይመጣል። ስለዚህ የት ኪሎ ሜትር ፐር ሃወር ይሄኛውን ታጠፋልናለች። ቪ አቬሬጅ ይሆናል 2 ሲባዛ 72 36 ኪሎ ሜትር ፐር ሃወር ሲካፈል 108። ስለዚህ እዚህ ጋር ምን ይመጣልናል? 2 ሲባዛ በ72 ሲባዛ በ36 የለኛው ማለት ነው። ቪ አቬሬጅ ይሆናል ያው ማባዛት ስለሆነ 5.18 4 ኪሎ ሜትር ፐር ሃወር ሲካፈል ለስንት ይመጣል? ለ108። ስለዚህ ስንት ይመጣል መሰላችሁ? ቪ አቬሬጅ ማለት ነው 48 ኪሎ ሜትር ፐር ሃወር ይመጣል ማለት ነው። ይህን የሆነ መልሳችን 48 ኪሎ ሜትር ፐር ሃወር የሆነ መልሳችን። ስለዚህ ስጋ ምርጫው ላይ አለ ምርጫው ላይ ማለት ነው 48 ኪሎ ሜትር ፐር ሃወር የሚል አለ። መልሳችን ይሄ ይሆናል ማለት ነው። እሺ ወደ ሶስተኛው ጥያቄ ስንሄድ ማለት ነው እቺ ነች። ምን ትለናለች መሰለህ? which one of the following statement is correct ነው የሚለው። ኮሬክት የሆነ የትኛው ነው? an object moving towards the east cannot have an acceleration toward the west ይለናል። መጀመሪያ ሙሉ ጥያቄው እናንብቦ። ቢ ኢፍ ዘ አቬሬጅ ቬሎሲቲ ኦፍ አን ኦብጀክት ኢዝ ዜሮ አቬሬጅ ቬሎሲቲ ዜሮ ኢን ሳም ታይም ኢንተርቫል አቬሬጅ ስፒድ ኦፍ ኦብጀክት ፎር ታይም ኢንተርቫል ኢዝ ኦልሶ ዜሮ ዘ ቬሎሲቲ ታይም ግራፍ ቬሎሲቲ ታይም ግራፍ ኦፍ አን ኦብጀክት ሙቪንግ ዊዝ ኮንስታንት አክስለሬሽን ኢዝ ፓራላል ቱ ታይም አክሲስ an object having zero velocity can have acceleration different from zero የሚላለ። ስለዚህ አሁን ከነዚህኞቹ ማለት ነው የትኛው ትክክል ነው የሚለውን ማለት ነው እንትን የምንለው። ኦኬ ስለዚህ ኤ ላይ ስንመጣ ትክክል የሆነውን ነው የተጠቀመው። እሺ ዩኒስ ኮሬክት ነው የተባለው ነው ትክክል የሆነውን ነው መልሶ የተባል ነው። ስለዚህ አን ኦብጀክት ሙቪንግ ቱዋርድስ ዘ ኢስት የሆነ ኦብጀክት አለ። ወዴት ሙቭ የሚያደርግ? ወደ ኢስት ሙቭ የሚያደርግ ኦብጀክት አለ ተባልነ። ኦኬ ወደ ኢስት ሙቭ የሚያደርግ ኦብጀክት አለ። ካንት ሃቭ አን አክስለሬሽን ቱዋርድ ዘ ዌስት። አክስለሬሽን ወዴት ሊኖረ አይችልም? ወደ ዌስት ሊኖረ አይችልም ነው የተባለው። አክስለሬሽኑ ወደ ዌስት ሊሆን አይችልም ይላል። ኢትኔት ኬዝ ምን ነው መሰረቻችሁ? ዲሰለሬት እና አክስለሬት ከሚለው ጋር የተያዘች ነሽ። ዲሰለሬት እና አክስለሬት ኦብጀክቱ ወደዚህ ሙቭ እያደረገ ወደ ኢስት ሙቭ እያደረገ ዲሰለሬት ሊያደርግ ይችላል። እሺ ኦብጀክቱ ማለት ነው ወደ ኢስት ሙቭ እያደረገ ዲሰለሬት ሊያደርግ ይችላል። ስለዚህ ይህነኛው አጠራጣሪ ነው። ስለዚህ እናልፈዋለን ማለት ነው። ኢፍ ዘ አቬሬጅ ቬሎሲቲ ኢፍ ዘ አቬሬጅ ቬሎሲቲ ኦፍ አን ኦብጀክት ኢዝ ዜሮ ምን የተነገረን ቪ አቬሬጁ ምንድን ነው? ዜሮ ነው ተብለን አቬሬጅ ቬሎሲቲ ማለት ነው። ኢን ሳም ታይም ኢንተርቫል ዘ አቬሬጅ ስፒድ ቪ አቬሬጅ ኦልሶ ዜሮ ነው የተባለው። ይህንን ኬዝ ደግሞ መቼ ነው የሚሆነው መሰላችሁ? ስፒድ አለ አይደለ?
ዲስታንስ ዲስታንስ እና ዲስፕሌስመንት አሉ። ለምሳሌ በሁለት ፖይንቶች እንውሰድ። የሆነ ሰው እዚህ ወደዚህ መጣና ከኤ ወደ ቢ መጥቶ ማለት ነው፣ እዛ ከቢ ወደ ኤ እንደገና ተመለሰ። እሺ፣ በዚህ ጊዜ ለምሳሌ አስር ቢሆን በኤ እና በቢ መካከል ያለው እንትን ዲስታንሳቸው ስንት ሆነ ማለት ነው? ኦብጀክቱ ከኤ እስከ ቢ መጥቶ ከቢ እስከ ኤ ሲመለስ ስንት ይሆናል? 20 ሜትር ነው አይደለም የሚሆነው። ዲስታንሱ አይመለከተውም። ቶታል ሰውየው ወይም ኦብጀክቱ ሄዶ ጠቅላላ ዲስታንሱ ማለት ነው፣ ያንን ዲስታንስ ይባላል። ዲስፕሌስመንት ደግሞ የምንለው ሾርተስት ዲስታንስ ነው። ሾርተስት ዲስታንስ ነው ዊች ሚንስ ኔጌቲቭ ዜሮ እንትንም ይሆን ይችላል። ዳይሬክሽን አለው፣ ዳይሬክሽን ማግኒቲዩድ ስላለ ማለት ነው። ኦብጀክት ዜሮ ዜሮ ማለት ዲስለሬት እያደረገ ነው፣ መልሶ እየቀነሰ ነው ማለት ነው። ዜሮ ማለት አይደለም፣ ዜሮ ማለት ኦብጀክቱ አልተንቀሳቀስም ወይም ደግሞ ኦብጀክቱ ከሄደበት ተመልሶ እዛው ፖይንት ላይ አርፏል ማለት ነው። እሺ፣ ኦብጀክቱ ዜሮ ነው ማለት ከሆነ ቦታ ሄዶ ተመልሶ እዛው ላይ አርፏል ማለት ነው። ኦብጀክቱ ስፒዱ ዜሮ ነው ማለት እሺ፣ ስፒዱ ዲስፕሌስመንቱ ዜሮ ነው ማለት ስፒዱ ሳይሆን ዲስፕሌስመንቱ ነው። ስለዚህ ለዚህ ኬዝ አሁን ለምሳሌ ከኤቢ ቢኤ ሲመጣ ማለት ነው እንትን ስላለው ዲስፕሌስመንት ዳይሬክሽን ስላለው ማለት ነው። ወደዚህ ሲሄድ ፖዘቲቭ ነበር፣ ወደዚህ ሲመጣ ኔጌቲቭ። ሁለቱን ስንደምራቸው ማለት ነው ኔጌቲቭ ፕለስ ፖዘቲቭ እኩል ስለሆኑ ዜሮ ይመጣ ማለት ነው። በዚህ ጊዜ ቪ አቬሬጅ አቬሬጅ ቬሎሲቲ ማለት ኤስ ቶታል ዲስፕሌስመንት ኦቨር ቶታል ታይም ነው። ኦኬ፣ የላይኛው ግን ምንድን ሆነ? ዜሮ ሆነ አይደል እንዴ? ይህኛው ቶታሉ ከቢ ወደ ኤ ከኤ ወደ ቢ ሲመጣ ማለት ነው እኩል ስለሆነ ዲስታንሱ ካንስል አውት ይሆንና ዜሮ ይሆናል። ስለዚህ ቶታል ታይም አለ። ማንኛውም ነምበር ለዜሮ ሲካፈል እንትና ዜሮ ነው አይደል የሚሆነው። ስለዚህ አቬሬጅ ቬሎሲቲ ዜሮ ይሆናል። እሺ፣ ትክክል ነው። ነገር ግን ቢ አቬሬጅ ስፒዱ መቼ ነው ዜሮ የሚሆነው? ኦብጀክቱ ካልተንቀሳቀሰ ጭራሽ ካልተንቀሳቀሰ ነው። እሺ፣ ኦብጀክቱ ጭራሽ ካልተንቀሳቀሰ ዜሮ ይሆናል። ከዛ ውጭ ዜሮ ሊሆን አይችልም። ኦኬ፣ ገብቷችሁ አላባባሪ? ኦብጀክቱ ጭራሽ ካልተንቀሳቀሰ ዜሮ ነው። ግን እዚህ ጋር ኦብጀክቱ ከተንቀሳቀሰ በምንም ተአምር ይሄ ዜሮ ሊሆንበት የሚችል ሚንስ የለም። ምኑ? አቬሬጅ ስፒዱ። ስለዚህ አቬሬጅ ስፒዱ ለዚህ አሁን ስንት ነው? 20 ነው አይደል እንዴ? 20 ሜትር ሲካፈል ለታይሙ የሆነ ቁጥር ማለት ነው። ስለዚህ ይህነኛው ማለት ነው ውድቅ ይሆናል። ኮሬክት አይደለም ማለት ነው። አቬሬጅ ስፒዱ ዜሮ ቢሆን አቬሬጅ ቬሎሲቲ ዜሮ ቢሆን አቬሬጅ ስፒዱ ዲፈረንት ፍሮም ዜሮ ይሆናል። ነገር ግን አቬሬጅ ስፒዱ ዜሮ ከሆነ ምንድን ነው? አቬሬጅ ቬሎሲቲውም ዜሮ ነው ማለት ነው አይደል? እሱ ነው ምክንያቱም ኦብጀክቱ ጭራሽ አልተንቀሳቀሰም ማለት ነው። ኦብጀክቱ ጭራሽ አልተንቀሳቀሰም፣ ተቃራኒ እውነት ነው። ይህኛው ግን አሁን ኬስ ትክክል አይደለም። ዘ ቬሎሲቲ ታይም ግራፍ። እሺ፣ አሁን ደግሞ ቬሎሲቲ ታይም ግራፍ ላይ እንምጣ። ይሄ ነው ቬሎሲቲ ታይም ግራፍ። የቬሎሲቲ ኢን ሜትር ፐር ሰከንድ፣ ይህንኛው ደግሞ ታይም ኢን ሰከንድ ነው። እሺ፣ ይሄ መጣ። ዘ ቬሎሲቲ ታይም ግራፍ ኦፍ አን ኦብጀክት ሙቪንግ ዊዝ ኮንስታንት አክስለሬሽን ኢዝ ፓራለል ቱ ዘ ታይም አክሲስ። ኦኬ፣ ኮንስታንት አክስለሬሽን የምንለው መቼ ነው? ኮንስታንት አክስለሬሽን የሚሆነው ቬሎሲቲው በምን ያህል ቼንጅ ቢሄድ ነው? ኦኬ፣ በምን ያህል ቼንጅ ቢሄድ ነው? አሁን ኮንስታንት አክስለሬሽን የምንለው መቼም አደራ ቬሎሲቲው ኮንስታንት ሲሄድ ነው ካላችሁ ተበላን ማለት ነው፣ አብቀቀልን። ኮንስታንት አክስለሬሽን የሚሆነው ኦብጀክቱ ማለት ነው። ኦብጀክቱ ለምሳሌ እዚህ ጋር ይሰጠና እዚህ ጋር 2 4 6 8 እያለ ቢሄድ 1 2 3 4 እያለ ቢሄድ አክስለሬሽን ማለት በቬሎሲቲ ታይም ግራፍ ጊዜ የምን ውስጥ የዚህ ስሎፕ ማለት ነው አይደል? የዚህ የቬሎሲቲ ታይም ግራፍ ስሎፕ ምን ይባላል? አክስለሬሽን ይባላል። የቬሎሲቲ ታይም ግራፍ እንትኑ ላይ ተነዋል። የቬሎሲቲ ታይም ግራፍ አለ። ይሄ የዚህ ግራፍ ስሎፕ ምን ይባላል? አክስለሬሽን ይባላል። ስለዚህ አክስለሬሽኑ ኮንስታንት የሚሆነው ለምሳሌ እዚህ ጋር ቼንጁን ውሰድ፣ ከዚች እስከዚች ያለችዋን ማለት ነው። እዛ ቀጥልን፣ ከዚህ እስከዚህ ያለውን እያልን እንውሰድ እና ምን እንደሚመጣ እናያለን። ይህን ነው። ስለዚህ ለምሳሌ ስፒዱ 2 ሲሆን አክስለሬሽን ምን ይሆናል? አክስለሬሽን 2 ሲካፈል ለአንድ
ሁለት። እሺ እዚኛው ላይ እንምጣ። እሺ እዚኛው ላይ እንምጣ። አክሴሌሬሽን አራት ላይ አራት ላይ ሲካፈል ለሁለት ሁለት አክሴሌሬሽን ስሪ ስድስት ሶስት አይደል? ሶስት ማን ነው? ስድስት ሲካፈል ለሶስት ሁለት ስድስት ሲካፈል አሁን ደግሞ አክሴሌሬሽኑ ኮንስታንት ነው። አክሴሌሬሽኑ ኮንስታንት ነው። ይህ ማለት ምን ማለት ነው? ለማሳየት የፈለግኩት የቬሎሲቲ ታይም ግራፍ፣ የቬሎሲቲ ታይም ግራፍ አክሴሌሬሽን ኮንስታንት የሚሆነው እንደምታዩት ቼንጁን እዩት። በሁለት ኢንተርቫል አለ አይደለ እንዴ? እዚህ ጋር ያሉ ደግሞ በአንድ አንድ አንድ ኢንተርቫል ነው። ስለዚህ እኩል ዲስታንስ ማለት ነው በእኩል ታይም ኢንተርቫል፣ እኩል ዲስታንስ በእኩል ታይም ኢንተርቫል ማለት ነው ሙቭ የሚያደርግ ከሆነ እና የአክስሌሬሽኑ እንትን ማለት ነው የቬል ኮንስታንት ይሆናል። ይሄ የአክስሌሬሽኑ ማለት ነው ስሎፑ ኮንስታንት ይሆናል። ነገር ግን እዚህ ጋር የተሰጠነ ፓራላል ነው ነው የሚለው ኦኬ፣ ለታይም አክሲሱ ፓራላል ነው የሚለው እሺ። ለታይም አክሲሱ ይሄ ፓራላል፣ ታይም አክሲሱ ይሄ ነው። ፓራላል ለመሆን ምን መሆን ነበረበት? እንደዚህ ነው መሆን የነበረበት ፓራላል ለመሆን። እንደዚህ ከሆነ ደግሞ ምኑ ኮንስታንት ነው ማለት ነው? ቬሎሲቲ ኮንስታንት ነው። ቬሎሲቲ ኮንስታንት ነው ማለት ነው አይደል? ቬሎሲቲ ታይሙ እየጨመረ ነው፣ ታይሙ እየጨመረ ነው። ነገር ግን ቬሎሲቲ ስንት ነው? ስቲል ስድስት ነው። መቶ ላይም መቶ ሰዓት ላይም ማለት ነው ቬሎሲቲ ስድስት ነው። አንድ ትሪሊየን ሰዓት ላይም ቬሎሲቲ ስድስት ነው። ምንም አይቀየርም፣ ኮንስታንት ነው። ስለዚህ ሁለቱ ፓራላል ናቸው የሚባሉት ይኖር። ነገር ግን ለዚህኛው ሁለት ጥያቄያችን ኬስ ማለት ነው እንደዚህ ነው የሆነው። ስለዚህ እንደዚህ ስለሆነ ግራፋችን ማለት ነው የሲ መልስ ትክክል አይደለም ማለት ነው። ስለዚህ ምን ቀረና? ዲ ቀረና። ዲን ቼክ እናደርግና ማለት ነው ዲን ቼክ እናደርግና ዲ ካልሆነ ማለት ነው ኤ የሆነ መልሳችን፣ ወይም ደግሞ ዲ መልስ ከሆነ ኤ መልስ አይሆንም ማለት ነው። እሺ አን ኦብጀክት ሃቪንግ ዜሮ ቬሎሲቲ ካን ሃቭ አክሴሌሬሽን ዲፈረንት ፍሮም ዜሮ። እንደው ይህን ዝም ብሎ በማየት መልስ እንደሆነ ራሱ ማወቅ ይቻላል። ትክክል ነው፣ ትክክል ነው። እንደው እንዲሁ በማየት ማለት አን ኦብጀክት ሃቪንግ ዜሮ ቬሎሲቲ ዜሮ ቬሎሲቲ ያለው ኦኬ፣ ዜሮ ቬሎሲቲ ያለው አክሴሌሬሽኑ ዲፈረንት ፍሮም አክሴሌሬሽን ሊኖረው ይችላል። አዎ ሊኖረው ይችላል፣ ግን እንዴት? ኦኬ አክሴሌሬሽን ማለት ቬሎሲቲ ኦቨር ታይም ነው። ስለዚህ ቬሎሲቲ ዜሮ ከሆነ ይሄ ዜሮ ከሆነ ይሄም ዜሮ ነው። ኦኬ አክሴሌሬሽን ዜሮ ነው። ኢን ኤኒ ኬዝ ኦኬ እንደዚህ ሊሆን ይችላል። ነገር ግን ኦብጀክቱ ፍሪ ፎል ላይ ቢሆን ኦኬ፣ ፍሪ ፎል ላይ ቢሆን ምን ይሆናል? ፍሪሊ ፎሊንግ ኦብጀክት ቢሆን ምን ይሆናል? አክሴሌሬሽኑ በቬሎሲቲ ዲፔንደንት ነው እንዴ? አይደለም። ኦኬ አክሴሌሬሽኑ በቬሎሲቲ ዲፔንደንት አይደለም። ያኔ በፍሪ ፎል ወይም ደግሞ በፕሮጀክታይል ሞሽን ጊዜ፣ ፕሮጀክታይል ሞሽን ጊዜ ምንድነው ኦብጀክቱ ማለት ነው ኢንዲፔንደንት ኦፍ አክሴሌሬሽን ነው የሚሆነው። ዲፔንድ በምንድን ነው የሚሆነው? በግራቪቲ ነው። ወይም አክሴሌሬሽን ማለት በፕሮጀክታይል ወይም ደግሞ በፍሪ ፎል ኦብጀክት ጊዜ መሆኑ ከማን ጋር እኩል? ከግራቪቲ ጋር እኩል ነው። ስለዚህ ፕሮጀክታይል ሞሽን ላይ ደግሞ ማለት ነው ኦብጀክቱ እንደዚህ ስንወረውረው ማክሲመም ሄት እዚህ ጋር ነው። እዚህ ጋር ቬሎሲቲ ምን ትሆናለች? ቬሎሲቲ ዜሮ ትሆናለች አይደል እንዴ? ቬሎሲቲ እዚህ ጋር ዜሮ ሲሆን፣ ቬሎሲቲ እዚህ ጋር ዜሮ ሲሆን ማለት ነው አክሴሌሬሽን ግን እዚህ ጋር ስንት ነው? አይሰማም። 9.81 ነው። ኦኬ 9.81 ነው። ስለዚህ በዚህ ጊዜ መሆን ይህንኛው ምን ይሆንና መልስ ይሆና ማለት ለዚህ ጥያቄ ይህን ነው። በቃ በዚህ እንደዚህ ነው። ያው ቱቶሪያሎች በደንብ በእርግጠኝነት ከተከታተላችሁ እዚህ ጋር ያለው ነገር ማለት እናንተ በጣም ተራ ነው ሆኖ የምታገኙት፣ ግን 27 ኢንትራንስ ነው። ኦኬ ቱቶሪያል ላይ ይሄ ነገር አለ፣ ይሄ ነገር አለ፣ ይሄ ነገር አለ። ምናልባች ይህንም በሌላ አገላለጽ አለ። ስለዚህ ምንም የምታውቁት ነገር ነው ማለት ነው።